ይህ የቤተ ክርስቲያናችን የተዋህዶ ድምፅ ነው። እነሆ የምስራች ወንጌል አሁን ጀመረ። ክቡር መምህራችን ሊቀ ትጉሃን ባሕታዊ ገብረ መስቀል ኃይለ መስቀል ያስተምሩናል። ወደ እሳቸው ወስዳችኋለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የምንማርበት የትምህርት ርዕስ ለእግዚአብሔር ክብር ስጡ የሚል ነው። መጽሐፈ ኢያሱ ምዕራፍ 7 ቁጥር 19 ላይ ልጄ ሆይ ለእግዚአብሔር ክብር ስጥ፣ ለእርሱም ታዘዝ፣ ያደረከውንም ንገረኝ ይላል እግዚአብሔር። ሶስት ነገር ይዟል። አንደኛው እግዚአብሔርን ማክበር እንደሚገባን ለእግዚአብሔር ለአምላክህ ለፈጣሪህ ክብር ስጥ ነው። ሁለተኛው ለእግዚአብሔር ታዘዝ ነው። ለእግዚአብሔር የሚታዘዝ ሰው ከመስዋዕት መታዘዝ ይበልጣል ይላል። መታዘዝ የሚችል ሰው፣ መፍራት የሚችል ሰው፣ ማክበር የሚችል ሰው ለእግዚአብሔር ይታዘዛል ማለት ነው። ሶስተኛ ደግሞ ያደረግከውን፣ የበደልከውን፣ እግዚአብሔር ያሳዘንከውን፣ ስጋህን አስደስተ ነፍስህን የበደልከው ከእግዚአብሔር ጋር የተጣራህበትን ንገረኝ ይላል እግዚአብሔር። ኃጢአቱን የሚናዘዝ ይለማል ይላል። አይደለም ወገኖች? ኃጢአቱን የሚናዘዝ ይለማል ይላል። ስለዚህ ያደረግከውን ንገረኝ ይላል እግዚአብሔር። ደስ ይበላችሁ። እግዚአብሔር የተመሰገነ ይሁን። እግዚአብሔር ንገረኝ። እነኚህ ሶስቱ ነገር በመጽሐፈ ኢያሱ ምዕራፍ 7 ቁጥር 19 ላይ ታገኟቸዋላችሁ ማለት ነው። ይህንን እንድናደርግ ማን ይርዳን? ንገሩኝ። እግዚአብሔር ይርዳን። እግዚአብሔርን ያላከበሩ ሰዎች በመጀመሪያ ከቤቱ ጀምራለሁ። እግዚአብሔርን ያላከበሩ ካህናት ምን እንደደረሰባቸው ከካህናቱ ጀምራለሁ። የካህናት በደል አንደኛ መጽሐፈ ሳሙኤል ምዕራፍ 2 ቁጥር 16 ጀምረን እናያለን። ኤሊ የሚባል ካህን ነበር ይላል። ሁለት ልጆችም ነበሩት ይላል። አፍኒንና ፊንሐስ የሚባሉ ሁለት ልጆች ነበሩት። እነዚህ ልጆች ለእግዚአብሔር ክብር አልሰጡም ይላል። እግዚአብሔር ቤት ገብተው እግዚአብሔርን እያገለገሉ በእግዚአብሔር ቤት ኃጢአትን ሰሩ፣ እግዚአብሔርን አሳዘኑ፣ መብራቱን አጠፉ፣ በእግዚአብሔር ቤት በደል ፈጸሙ። ብዙ ኃጢአት ስለሰሩ ለእግዚአብሔር አገልጋይ ለሳሙኤል እንዲህ አለው፣ አፍኒንና ፊንሐስ የኤሊ ልጆች በፊቴ ምናምንቴ ሆነዋል፣ እማይረቡ ሆነዋል። እንኳን ለእግዚአብሔር አገልጋይ ለመሆን በፊቴ የማይታዩ ምናምንቴ የማይረቡ የማይጠቅሙ ሆነዋል። በዚህም ምክንያት ይሞታሉ አለ እግዚአብሔር። ካህናትም ከበደሉ እግዚአብሔር እጁን ያነሳል። ካህናትም እንዳይበድሉ እግዚአብሔርን ማክበር አለባቸው የለባቸውም? ንገሩኝ። የካህናት ለእግዚአብሔር መታዘዝ፣ እግዚአብሔርን ማክበር ለእኛ ጥሩ አርአያ ይሆናሉ ማለት ነው። እነዚህ የኤሊ ልጆች ግን አልተማሩም። የኤሊ ልጆች ግን እግዚአብሔርን አላከበሩም። በዚህ ምክንያት እግዚአብሔር አምላክ ያልፈቀደውን ታቦተ ጽዮንን ይዘው ወደ ጦርነት ወጡ። አፍኒና ፊንሐስ በዛ ተገደሉ። ታቦተ ጽዮንም ተማረከች። አባታቸውም ኤሊ ልጆቹን ቀጥቶና በስርዓት ስላላሳደጋቸው እንዳትቀጡ ተጠንቀቁ። ልጆቻችሁን በእግዚአብሔር ቤት አሳድጉ፣ ምግባር ሃይማኖት አስተምሯቸው፣ እንዳትቀጡ። ኤሊ ታቦተ ጽዮን ተማረከች ልጆችም ተገደሉስ ብለው ሲነግሩት ከወንበር ላይ ወድቆ አንገቱ ተሰብሮ ሞተ ይላል።
አያችሁ አባትየው በልጆቹ ምክንያት ሞተ። እግዚአብሔር የበደሉትን አጸዳ ማለት ነው። ቤቱን አጸዳ፣ ቤተ መቅደሱን ለማጽዳት ማለት ነው። ከቤት ይጀምራለሁ ይላል፣ ከመቅደስ ይጀምራለሁ ይላል። ስለዚህ ለእግዚአብሔር ክብር ያልሰጡትን ከቤቱ አወጣና ገደላቸው፣ ቀጣቸው ማለት ነው። ለእግዚአብሔር የማትገዙ፣ ለእግዚአብሔር ክብር የማትሰጡ፣ ለእግዚአብሔር የማትታዘዙ ሰዎች ከቤቱ ያወጣቸዋል፣ ይቀጣቸዋል። በልጆች ምክንያት እናት አባት ይቀጣሉ። በእናት አባት ምክንያት ልጆች ይቀጣሉ። ስለዚህ ሁላችንም ለማን እንገዛ? ለማን እንታዘዝ? ማንን እናክብር? ለእግዚአብሔር። እግዚአብሔር ያክብረን፣ እግዚአብሔር ይጥራን፣ በቤቱ ያጽናን። እሱ ከፈቀደ ይሆነ። ይሄ ለካህናት ከታዘዘው። ሁለተኛው ደግሞ ከነገስታት ክብር ያልሰጡ ነገስታት፣ ለእግዚአብሔር ክብር ያልሰጡ ነገስታት ምን እንደደረሰባቸው እሱን በትንሹ ደግሞ እናያለን። ትንቢተ ዳንኤል ምዕራፍ 5 ቁጥር 1 ጀምራችሁ አንብቡት። በዚህ ርዕስ ላይ የምናየው ቀደም ሲል ንጉሡ ናቡከደነጾር ልጁን ብልጣሶር የሚል ስም ሰጥቶት ነበር። ይህ ከንጉሡ ናቡከደነጾር በኋላ የመጣ ንጉሥ ነው። ንጉሡ ብልጣሶር በእግዚአብሔር ነዋየ ቅድሳት ላይ ግብዣ አድርጎ ንጉሡ አባቱ ንጉሡ ናቡከደነጾር የቤተ መቅደስን ነዋየ ቅድሳት ዘርፎ ነበር። ብልጣሶር ደግሞ በቤተ መንግሥት ዕቁባቱን መሳፍንቱን ሰብስቦ በእግዚአብሔር መገልገያ ነዋየ ቅድሳት በሉበት ጠጡበት ይላል። የማይገባውን ማለት ነው። የእግዚአብሔርን ነዋየ ቅድሳት ማቃለል ይገባል ወገኖች? ልቦና ይስጠን። ከዛ በኋላ እግዚአብሔር ሶስት ፊደሎች እጁን ልኮ ጻፈ ይላል። ለንጉሡ ብልጣሶር ጻፈለት ማኒ ቴቄል ፋሬስ የሚል ሶስት ፊደሎችን እግዚአብሔር በግድግዳው ላይ ጻፈለት ይላል። አነበበው፣ ንባቡም ትርጉሙም ጠፋው። ከዛ በኋላ ይሄንን የሚያነብለት የሚተረጉምለት ሰው ፈለገ፣ ነገር ግን አልተገኘም። ብዙ ጠንቋዮች፣ ብዙ አስማተኞች፣ ብዙ መተተኞች፣ እሱን የሚደግፉ ብዙ አሉ፣ ግን ሊያነቡት ሊተረጉሙት አልቻሉ። ተለታት አንድ ቀን ግን በዚህ ሲጨነቅ አእምሮ ሲጨነቅ ሚስቱ ለንጉሡ ናቡከደነጾር ለአባቱ የተረጎመለትን የእግዚአብሔር ሰው እንዳለ መተርጎም እንደሚችል መንፈስ ቅዱስ የተሞላ እንደሆነ ይህንን ሕልም እንደሚፈታለት እንደሚተረጉምለት አባቱ ባወጣለት ብልጣሶር የሚባል ዳንኤል እንዳለ እንደሚተረጉምለት ነገረችው። ከዛ ተጠርቶ ይህንን ማኒ ቴቄል ፋሬስ የሚለውን ትርጉም ተረጎመለት። እግዚአብሔርን ስላቃለልህ፣ እግዚአብሔርን ስላላከበርክ መንግሥትህ ከአንተ ተወሰደች አለ። ማኒ የሚለው ቃል የመጀመሪያው ከአንተ እግዚአብሔር መንግሥትን ወሰደ አለው። ሁለተኛ ቴቄል ደግሞ በሚዛን ተመዘንክ፣ በእግዚአብሔር ፊት ቀለህ ተገኘህ፣ ስለዚህም መንግሥትህም ትወሰዳለች፣ በእግዚአብሔርም ቀላሃል፣ ትሞታለህ አለው። ማታውን ተገሎ አደረ ይላል። ብልጣሶር ማታውን ተገደለ ይላል። ሥልጣኑም ተወሰደ፣ ለሌላ ተሰጠ። ክብር ምስጋና ለመድኃኔዓለም ይሁን። ለእግዚአብሔር ክብር ያልሰጡ ሰዎች እንደዚህ ነው መጨረሻቸው። እግዚአብሔር ላይ የተዘባበተ እግዚአብሔርን ያቃለለ ሰው በዚህ ደቂቃ ሞቶ ነው ያደረው።
እናቶች አባቶች ወንድሞች እንግዲህ የካህናትን በኤሊ ነግራቸዋለሁ በፕልታጦር ደግሞ የእግዚአብሔርን ክብር ያቃለለውን ቤተ መንግስቱንም sultanunum ሁሉንም እንደወሰደበት ነግራቸዋለሁ ለእግዚአብሔር ክብር ያልሰጠ ሰው ከእግዚአብሔርን ያላከበረ ሰው ያሰበውን አያገኝም የፈለገውበት ቦታ አይደርስም ልመናውም እግዚአብሔር ጋር አይደርስም እግዚአብሔር ልመናውንም አይቀበልም ጻሩሁ ጻድቃን እግዚአብሔር ሰሞሙ ይላል ጻድቃን ጮሁ እግዚአብሔር ሰማቸው ይላል ክብር ምስጋና ለመድኃኒዓለም እሚሰማው እግዚአብሔር ለጻድቃን ነው ሐናና ኢያቄም እኮ ሲጮሁ እግዚአብሔር ሰማቸው በሰው ዘንድ እኮ ተሰድበው ነበር በሰው ዘንድ እኮ ተዋርደው ነበር ሐናና ሐና የማትወልድ በቅሎ ድንጋይ እየተባለች ስትሰደብ ነገር ግን አይኗ እየተንከራተተ በሰው ህፃን በሰው ልጅ አይኗ እየተንከራተተ በሰው ልጅ ብቻ አይደለም በነዚህ በእርግቦች በአዋፍ ከልጆቻቸው ጋር ሲጫወቱ እያየሽ ታለቅስ ነበር ታዝን ነበር አንድ ቀን ግን ጸሎቷ ወደ ላይ አረገ ክብር ምስጋና ለመድኃኒዓለም አንድ ቀን ግን እግዚአብሔር ለሐናና ለኢያቄም በዛች በተኙባት ሌሊት በአንድ አፍታ በአንድ ደቂቃ ውስጥ ለሁለቱም ልዩ ህልም አሳያቸው ልዩ ፍሬ አሳያቸው ክብር ምስጋና ለመዳነ ያ ልዩ ፍሬ ቅድስት ድንግል ማርያም ነበረች ክብር ምስጋና ለሱ ይሁን ጻሩ ጻድቃን እግዚአብሔር ሰሞም እግዚአብሔር ኃጢአተኞችን አይደለም የሚሰማው ወደ እግዚአብሔር ስትመለሱ እግዚአብሔርን ስታከብሩ ሐናና ኢያቄም ለእግዚአብሔር የተገዙ ነበሩ ይላል ህጉንና ትእዛዙን የሚያከብሩ ነበሩ ይላል ምክንያቱም ወደ እግዚአብሔር የስትመጡ እግዚአብሔር ታጋሽ ነው ይጠብቃል ታጋሽ ነው ነገር ግን ክብር ላልሰጠው ደግሞ ታግሶ ታግሶ ይጥላል ታግሶ ታግሶ ያዋርዳል የፕልጣሶርን አባት ንጉሱን አቡከደነጾርን አራት እግር ጭራ ቀንድ አውጥቶ ሰባት አመት አራዊት እንዲሆን አድርጎታል እግዚአብሔር ሰባት አመት ሳር እንዲበላ ሰባት አመት ነው የቀጣው ንጉሱን አቡከደነጾር ግን ዓለምን ያንቀጠቀጠ ነው ይላል ዓለምን የገዛ ነው ይላል እግዚአብሔርን ግን መግዛት አይችልም ይችላልን እግዚአብሔርን ማሰገድ ይችላል እንዴ አያችሁ እግዚአብሔር እንዲህ ነው ለእግዚአብሔር ክብር ስጡ ሶስተኛ ወደ ምእመናን መጣል ሮሜ ምዕራፍ 1 ቁጥር 27 ላይ እንዲህ ይላል እግዚአብሔርን በሉ ባላከበሩት መጠን ስላላከበሩት በሚገባው ክብር ስላላከበሩት እግዚአብሔር ለማይረባ አእምሮ አሳልፎ ሰጣቸው ይላል ለማይረባ አእምሮ የሰው እንስሳ አያሳያችሁ ወገኖች ሰው ክቡር ሆኖ ሳለ እንስሳ መሰለ ይላል ልብ አምላክ ደግ እንደ እንስሳ መሰለ ሰው ክቡር ሆኖ ሳለ ሰው ክቡር ነው ሰው ታላቅ ነው ሰው በእግዚአብሔር ምሳሌና አርአያ የተፈጠረ ነው ነገር ግን እንስሳ መሰለ ይላል አሁን ቅዱስ ጳውሎስ ምን አለ መሰላችሁ እግዚአብሔር ወንድና ሴት አድርጎ ፈጠራቸው ወንዶች ሴቶችን መገናኘት ተተው አለ ወንድ ለወንድ ግብረ ሰዶም ፈጸሙ ስለዚህም እግዚአብሔር ለማይረባ አይምሮ አሳልፎ ሰጣቸው ለነዚህም ሞት ይገባቸዋል ይላል ኦሪት ዘፍጥረት ምዕራፍ 19 ስንመለከት እነሆ ወንድ ለወንድ የሚሰስኑ ግብረ ሰዶማውያን እሳትና ዲን አወረደባቸው ይላል እግዚአብሔር ምድርም ተቃጠለች አፏንም ከፍታ ዋጠቻቸው ይላል አሁን የሰው እንስሳ ተፈጥሯል ሰዎች
የሚገባቸውን እግዚአብሔር በባህሪያቸው ሰጥቷቸዋል። ሴቷን ለወንዱ ሰጣት፣ ሴቷን ወንዱንም ለሴቷ ሰጣት። ብዙ ተባዙ ምድርን ሙሏት ብሎ እግዚአብሔር አዘጋጀ። ሰዎች ግን እምቢ አሉ። ልብ በሉ ሰዎች፣ ዛሬ ከእግዚአብሔር ለእግዚአብሔር አንታዘዝም ለእግዚአብሔር አንገዛም ብለው ግብረ ሰዶም ሆኑ። ሴቱ ለብቻው፣ ወንዱ ለብቻው። ሰው ያለ ባህሪው ሲሆን እንስሳ ይሆናል። ታዲያ ለዘላለም ይቀጣል። የዮሐንስ ወንጌል ምዕራፍ 13 ቁጥር 2 ላይ ስንመለከት እግዚአብሔር ያከበረው፣ እግዚአብሔር የጠራው፣ ለሐዋርያነት ያበቃው ይሁዳ የሚባል ሰው ነበር ይላል። ይህ ይሁዳ ኃጢአቱን ለማሰረዝ ነው የመጣው። ኃጢአታችሁን ለማሰረዝ መጣችሁ፣ ኃጢአታችሁ ተደምስሶላችሁ እንድትሄዱ መጣችሁ። በቤተ ክርስቲያን ላይ ድፍረት፣ በእግዚአብሔር ላይ ድፍረት፣ ትዕቢት ያዋርዳል ወገኖች። ይህ ይሁዳ አባቱን ገሏል፣ እናቱን አግብቷል፣ መምህሩን ሸጧል። እብን ለአይለ እብን ነው፣ ድንጋይ በድንጋይ ላይ ተቀምጧል። እናቱን ያገባል፣ አባቱን ይገላል፣ መምህሩን ይሸጣል ተብሎ ትንቢት ተነግሮበት ነበርና በዚህ ምክንያት ከዕለታት አንድ ቀን ቁጭ ብለው ሲዝናኑ፣ ምን ነው አንተ ዘመድ ወገን የለህም ወይ? ወገናችን ዘመዳችን የሚልህ ልባረ እኔ ከባህር ነው የተገኘሁት አላት። ነገራት በማንኛው ዘመን በዝበዝ እና ከባህር እንደተገኘ ምናምን ሲነግራት የእሷ ልጅ እንደሆነ አወቀችው ይላል። ያን ጊዜ ሚስቱ ነበረችና እናቱ እና በዚህ ምክንያት ወደ ጌታ ሄደ። ንስሐ እንግባ፣ ይቅር ባይ ጌታ አለ ብለው እናትየዋ ከሰላሳ ስድስቱ ቅዱሳን አንስት ተቆጠረች። ልጁ ደግሞ ከአስራ ሁለቱ ሐዋርያት አንዱ ሆኖ ተቆጠረ። ከዛ ከጌታ ተከታይ ሆነ፣ የጌታ ደቀ መዝሙር ሆነ፣ የጌታ አገልጋይ ሆነ። መቼም አንዳንድ ጊዜ ክርስትና እንጀምራለን፣ ክርስትናውን ጀምረነው ግን በመሃል ላይ አቋርጠን አዳራሽ የገባን ብዙ ነን። ድንግል ማርያምን፣ ጻድቃን፣ ሰማዕታትን፣ ቤተ ክርስቲያን፣ መስቀሉን ክደን ወደ አዳራሽ የገባ ብዙ ሰው የለም። ከዚህ ቤተ ክርስቲያን የወጣ ብዙ ነው። ክርስትናውን ይጀምረዋል። አዎ፣ ሲያቅተው ወደ ጠንቋይ ቤት ይሄዳል። ሲያቅተው ለጣዖት ይሰግዳል። ሲያቅተው ጾም ይተዋል። ሲያቅተው ስግደቱን ይተዋል። ሲያቅተው ምግባር ያጣል። እግዚአብሔር ያልፈቀደውን ነገር ሁሉ ያደርጋል ወገን። ታምኖ በሰብ ለሰው የሰገደ የተረገመ ነው ይል። ልብ በሉ፣ የተረገመ ሰው ለጠንቋይ የሚሰግድ ላባይ ጠንቋይ፣ ለመተተኛ፣ ለአስማተኛ እየተከተለ ገንዘቡን የሚጨርስ የሚሰግድ እሱ ታምኖ በሰብ በሰው የታመነ የተረገመ ነው። ክርስትናው እስከ ሞት የታመንክሁን ነው። እስከ ሞት ድረስ ነው ክርስትና ማለት። ይሁዳ ጀመረው፣ ሐዋርያ ሆነ፣ ጀመረው፣ አስተማሪ ሆነ፣ ጀመረው። አዎ፣ ፈውሷል፣ ሙት አንስቷል። አዎ፣ ታምር ያደርግ ነበር፣ ከሐዋርያት ተቆጥሮ ነበር። ይህን እያደረገ ሳለ ከዕለታት አንድ ቀን ጌታ ኢየሱስ ክርስቶስ ሐዋርያትን ሰበሰባቸውና እናንተ አስራ ሁለታችሁን የመረጥኳችሁ አይደለምን? ከእናንተ ግን አንዱ ሰይጣን ነው አላቸው። ታዲያ ይሁዳ ለአይሁዶች ሄዶ አሁን ጌታን እንግዲህ ስጋውን ቆርሶ ደሙን አፍሶ የሰጠ ከላይ ከሰማይ ከአርያም ለእኔና ለእናንተ የሞተ አምላካችን ባስይዛችሁ ስንት ትሰጡኛላችሁ አላቸው። ለአይሁድ ሰው ሄደና የጀመረውን አቋረጠው። ለእግዚአብሔር ክብር አልሰጠም፣ ለገንዘቡ ክብር ሰጠ። ገንዘብ ፈለገና ሰላሳ ብር አሉት። ያንን ሰላሳ ብር ተቀብሎ ጌታን አሳልፎ ለሞት ሰጠ። ዛሬም የተሰቀለውን አምላክ ትተው ወደ ሞት የሚነዱ ብዙ አሉ። የተሰቀለውን አምላክ የሞተላቸውን አምላክ ትተው በገንዘብ በስልጣን ለእግዚአብሔር ክብር ያልሰጡ ብዙዎች ናቸው። በዚህ ምክንያት ይሁዳ ጌታ አሳልፎ ለሰላሳ ብር ስለሰጠ ስለሸጠ በጌታ ላይ የደረሰበትን መከራ ስቃይ አየና
ሄዶ በዛፍ ላይ ታንቆ ሞተ ይላል። አንጀቱም ተዘረገፈ ይላል። ለእግዚአብሔር ክብር ያልሰጡትን እግዚአብሔር ይገላል አይገልም? ንገሩኝ። እግዚአብሔር በሉ ተዋጊ ነው፣ ስሙም እግዚአብሔር ነው። ኦሪት ዘጸአት ምዕራፍ 15 ቁጥር 3 ታገኛላችሁ። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር። የካህኑን የኤሊን ልጆች ምን አደረጋቸው? ገደላቸው። ምን ስላላደረጉ? ለእግዚአብሔር ክብር ስላሰጡ። ንጉሱን ምን አደረገው? ምን አደረገው? ንገሩኝ። ገደለው። ምን ስላላደረገ? ለእግዚአብሔር ክብር ስላልሰጠ። እሺ ይሁዳንስ ምን አደረገው? የሸጠውን ምን አደረገው? ገደለው። ታንቆ ሞተ። ለእግዚአብሔር ክብር የማይሰጡ ሰዎች በረከት የላቸው። ለእግዚአብሔር ክብር የማይሰጡ ሰዎች እድሜ የላቸው። ለእግዚአብሔር ክብር የማይሰጡ ሰዎች ጤና የላቸው። ለእግዚአብሔር ክብር የማይሰጡ ሰዎች ሰላም የላቸው። ለእግዚአብሔር ክብር የማይሰጡ ሰዎች ይሞታሉ። ሄሮድስም የእግዚአብሔር መልአክ ነካው ይላል፣ ተቀስፎ ሞተ ይላል። የሐዋርያ ሥራ ምዕራፍ 12 ላይ ተመልከቱ። ለእግዚአብሔር ክብር ስላልሰጠ። ለእግዚአብሔር ክብር የማይሰጡ ሁሉ ይሞታሉ፣ ይጠፋሉ። ለእግዚአብሔር ክብር የሰጡ ደግሞ ከብረዋል። ደስ ይበላችሁ። እግዚአብሔር የተመሰገነ። ለእግዚአብሔር ክብር የሰጡ ለምሳሌ ለእግዚአብሔር ክብር የሰጠ ዳዊት፣ አብርሃም፣ ሰሎሞን እነዚህን አከበራቸው አላከበራቸውም? ንገሩ። ዳዊት ልብ አምላክ ተባለ፣ የአምላክ ልብ ተባለ። ዳዊት እግዚአብሔርን ስላከበረ ለእግዚአብሔር ስለዘመረ ሚስቱ እንኳን ብትነቅፈው እግዚአብሔር ነቅፏታል። ለእግዚአብሔር ዘምሯል ዳዊት፣ እግዚአብሔርን ከፍ አድርጓል ዳዊት። ምንም እንኳን በሱ እጅ የእግዚአብሔር ቤተ መቅደስ ባይሰራ በልጁ 46 ዓመት ለእግዚአብሔር ክብር ሰጥቶ የእግዚአብሔርን ቤተ መቅደስ የሰራው ሰለሞን ነው። ደስ ይበላችሁ። እግዚአብሔር ይመስገን። ለእግዚአብሔር ክብር የሰጠው ሰለሞን 46 ዓመት የእግዚአብሔርን ቤት አነጸ፣ ጨረሰ፣ ውብ አደረገው። ከዚህ በኋላ እንዲህ አለ፣ እግዚአብሔር ሆይ አለ፣ ይህን ቤት ከወደድከው አክብረው፣ ይህን ቤት ከወደድከው ባርክልኝ አለው ይላል። እግዚአብሔር በቀስተ ደመና በብሩህ ደመና ወረደ፣ ቤቱንም ሞላው ይላል። ክብር ምስጋና ለሱ ይሁን። ባረከው ይላል። እናንተም መድኃኔዓለምን ሰርታችሁ ለማስመረቅ ያብቃችሁ። ማን ይባርከዋል? መድኃኔዓለም ይባርከዋል። ቤቱ በብርሃን ሞላ ይላል። ሰለሞን አለው፣ ሰለሞን ይህንን ውብ አድርገህ የሰራኸውን ቤተ መቅደስ ለዘላለም ዓይኔና ልቤ አርፎበታል አለው። ክብር ምስጋና ለሱ። ዓይኔና ልቤ በዚህ ለዘላለም ይኖራል አለው። እነሆም አለው ሰሎሞን በዚህ መጥተው ኃጢአታቸውን እየተናዘዙ ቢያለቅሱ ቢለምኑ ወደ እኔ ቢማጸኑ እንደ ዓይን ጥቅሻ እሰማቸዋለሁ፣ እፈውሳቸዋለሁ፣ አደርግላቸዋለሁ አለ የእኛ ጌታ የድንግል ማርያም ልጅ። ክብር ምስጋና ለመድኃኔ ዓለም። ሁለተኛ ዜና መዋዕል ምዕራፍ 7 ላይ በደንብ አንብቡት። ስለዚህ እናቶቼ አባቶቼ፣ እግዚአብሔር ያከበሩትን ምን ያደርጋል? ያከብራል። ያላከበሩትን ምን ያደርጋል? ያዋርዳል፣ ይገርላል። ይሄውን ስለዚህ ሞትና ሕይወት በእጅ ናት ይላል የእግዚአብሔር ቃል። ሞትም ከሆነ በእጃችሁ ናት፣ ድህነትም ክብርም ከሆነ በእጃችሁ ናትና ለእግዚአብሔር ክብር ስጥ። ላስተማረን፣ ለመከረን፣ ለገሰጸን ለልዑል አምላካችን ክብር ምስጋና ይድረስ። ለኬ ዘንሰግን ንብለኬ ማርያም መነን አስተበቁ አኬ
የንጉሳውያን ቤተሰቦች ፈረስ ማሰሪያ በነበረ ስፍራ በ1926 ዓመተ ምህረት የተመሰረተ ደብር እንደሆነ ይነገራል። የመሰረቱት ደግሞ የቀዳማዊ አጼ ኃይለ ሥላሴ ባለቤት እቴጌ መነን ናቸው። የጽርሃ ንግሥት ፉሪ ቅድስት ሐና ማርያም ቤተክርስቲያንን በዚህ ቤተክርስቲያን ቅጥር ግቢ የመድኃኔ ዓለም ጽላት ያለ ሲሆን የፉሪ ቅድስት ሐና ቤተክርስቲያን የመድኃኔ ዓለም ሕንጻ ሰሪ ኮሚቴ ተዋቅሮ የመድኃኔ ዓለም ቤተክርስቲያን ግንባታ ተጀምሯል። አቶ ሰለሞን ተፈራ የኮሚቴው ጸሐፊ፣ የመድኃኔ ዓለም ጽላት ባልሆነ ቦታ ላይ ቁጭ ብሎ በማያታችን ከሰባት ዓመት በፊት መሰረቱ ተቀምጦ እስካሁን ድረስ በመዘገየቱ ይሄ ቁጭት ይዞን አዲስ ሕንጻ አሰሪ ኮሚቴ ተዋቅሮ በ2012 ዓመተ ምህረት ልንጀምር ችለናል። በአንድ ዓመት ጊዜም ደግሞ እዚህ ደረጃ ላይ ደርሷል። ይህ ሕንጻ ቤተ ክርስቲያን በ2890 ካሬ ሜትር ቦታ ላይ ያረፈ ሲሆን ግንባታው አንድ ዓመት አስቆጥሯል። አቶ ደረጄ ካሳዬ የሕንጻ አሰሪ ቴክኒክ ኮሚቴ አባል፣ 2012 ላይ ነው ሕንጻ የተጀመረው። ማለት ጥቅምት 24 ላይ የተጀመረው ሕንጻው ቢያንስ አንድ ዓመት ሆኖታል። ቀጣይ ያው ስራዎችን ይኸው በምእመናን ባለው ነገር ላይ እየተጋገዝን ባለው ነገር እየለመንን ቤተክርስቲያኑ ባለው በምእመኗ ነው ሙሉ ለሙሉ የሚሰራው። ቀጣይ በዚሁ አይነት በአጭር ጊዜ ውስጥ ለመጨረስ እያጣርን ነው። ግንባታው በተጀመረ በአንድ ዓመት ጊዜ ውስጥ የሕንጻው መሰረት ተጠናቆ መዋቅሮቹ ሊታዩ በሚችል ደረጃ የማድረስ ሁኔታ የአሰሪ ኮሚቴው አባላት ቁርጠኝነት ቀዳሚነቱን ያሳያል። የሕንጻ አሰሪ ኮሚቴው በእውነት ተቆርቋሪና ለዚህ ሕንጻ ቤተ ክርስቲያን ግንባታ ስራ ቁርጠኝነት ያለው ነው። በመሆኑም ደከመኝ ሰለቸኝ ሳይል ሁሉ ምእመን በጋራ በመሆን እንዲሁም የአካባቢው ምእመን በማሰባሰብ ገንዘብ በቁርጠኝነት በመስራታችን እዚህ ደረጃ ልንደርስ ደርሰናል። ምእመናን አብዛኛውን በእቃ አቅርቦት ነው በብዛት የምንሰራው። እቃውን በሙሉ ለሙሉ በእመን አቅርቦት ነው። የተወሰኑ ያህሎች ናቸው። እሱም ለሰራተኛ ደሞዝ፣ ለአንዳንድ ነገሮች እንትን በየጊዜው በየአድባራቱ ሄደው ምእመን በመሰብሰብ ያሉት ነገሮች አዌር በማድረግ በአጭር ጊዜ ውስጥ ለዚህ ነው የበቃ ነው። የጽርሃ ንግሥት ፉሪ ቅድስት ሐና ቤተ ክርስቲያን የመድኃኔ ዓለም ሕንጻ ቤተ ክርስቲያን ግንባታን በሶስት ዓመት ጊዜ ውስጥ ለማጠናቀቅ እቅድ ተይዟል። ምእመን ያሉትን ነገሮች በማየትም በመጎብኘትም እኛም ሄደን በየአድባራቱ በመናገርም ተወላጆች አሉ በያለቁበት አዌር በማድረግ ይህን በአጭር ጊዜ ውስጥ ለመጨረስ ያው ቁርጠኛነት ሕንጻ ኮሚቴ ተነሳሽነት አለው። ሕንጻ ቤተ ክርስቲያን እንዲገነባ የእግዚአብሔር መልካም ፈቃድም ስለሆነ በሶስት ዓመት ውስጥ ቢጠናቀቅ ብለን ያሰብነው። ቀላል ገንዘብና ማቴሪያል ወይም ጥረት አይደለም የሚጠብቀው፣ በጣም መረባረብ ያስፈልጋል። እንግዲህ ሁሉም ምእመን በመተባበር የተጀመረውን ዳር ለማድረስ የምእመኑ ርብርብ ያስፈልጋል ብዬ ነው የምለው። በሀገር ውስጥም ሆነ በውጭ ሀገራት የሚገኙ ክርስቲያኖች ለቤተ ክርስቲያኑ ግንባታ የበኩላቸውን ድጋፍ ያደርጉ ዘንድም ጥሪ ቀርቧል። የአካባቢው ምእመን ወይም እዚሁ አካባቢ አዲስ አበባ አካባቢም መጥቶ በማየት ቅርብ የሆኑት መጥቶ በማየት ያለውን ለውጥ በማየት የራሳቸውን አስተዋጽኦ እንዲያደርጉ፣ በሁለተኛ ደረጃ ከኢትዮጵያም ውጭ ያሉ ክርስቲያን ወገኖቻችን በተለያየ መረጃ በማግኘት የእነሱንም አስተዋጽኦ እንዲደረግና ይህ የተጀመረ ሕንጻ ቤተ ክርስቲያን ዳር እንድንደርስ እንድንረባረብ በእግዚአብሔር ስም ጠይቃለሁ። እዚሁ ቀርበው ያሉትን ሕንጻዎች እንቅስቃሴውን በማየት ምን አልተሰራ ምን ቀረ የሚለውን ነገር እዚሁ ቦታው ላይ ተገኝተው ምን ያስፈልጋል የሚለውን ነገር እኛም በመጠየቅ ያሉትን ነገሮች ማሟላት ነው። ሰላም ለኪ እንዘን ሰግን ብለኪ ማርያም መነን አስተበቁ አኪ ማርዌን አዊ ተማህፀነ ብኪ በሰላም እንዳሳደረን በሰላም ያውለን። እናታችን ቅድስት ሐና ሁልጊዜ ተባርከን ትቀድሰን። በዚህ ዕለት የዛሬ ወርም ተገናኝተን እንዲሁ ደስ ብሎን እሷ እንድናመሰግን የአምላካችን ፈቃድ ይሆንልን። አቡነ ዘበሰማያት አባታችን
የፍኖተ አብርሃም የብዙሃን በጎ አድራጎት ማህበር አባል ይሁኑ። ወርሃዊ ክፍያዎትን ይክፈሉ። ስለ ተበብሮ ከልብ እናመሰግናለን። ያዕቆብ ምዕራፍ 2 ቁጥር 14።